እስካሁን በሁሉም ዘርፍ መናበብ እንደነበረና በወንድማማቾች መካከል አንዱ በሌላኛው ላይ ጠላት ነው አንዱ ሌላውን ይፈልገዋል የሚለው አባባል የጠላት ምኞት እንጂ እውነት አይደለም ሲል የተሟገተ መሆኑን በተመለከተ ጥያቄ ያቀረብኩለት አርበኛ ፋኖ ዘመነ ካሴ መሬት ላይ ያለው እውነታ ምን ይመስላል ለሚለው ጥያቄ እንዲህ ሲል ምላሽ ሰጥቷል። አድማጮች ተከታተሉን። መስመር ላይ ያለ አርበኛ ፋኖ ዘመነ ካሴ፣ ሰላም ዘመኔ፣ እንደምን አለ? አብሽ፣ እንዴት ነህ? ደህና ነህ? እግዚአብሔር ይመስገን ደህና ነኝ። ከሚዲያ ጠፋ ብለህ ሰንብተሃል። ጠፋ ስትል አንድ ነገር ላይ ነው፣ አንድ ስራ እንጠብቃለን ነው ብዙ ጊዜ ሰው የሚለው። አሉባልተኛውን እንትሆውና በየመንደሩ የሚለውን ወይም የአገዛዙን ምኞት እንትሆውና እውነታው መሬት ላይ ግን ምን ይመስላል የሚለውን በቀጥታ ካንተ ነው የምንሰማውና ጠፋ ብለህ ሰንብተሃል። ምክንያቱ ምን ነበር ዘሜ? የምናውቀው ቢሆንም ለህዝቡ ቀጥታ ከአንተ ይሁን ምላሹ። ኦኬ፣ አብሽ፣ እንዴት ነህ? ሰላም ነው ወይ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ያው የምታውቀው ነው፣ በሰው ልጅ የምድር ላይ ህይወቱ በጣም ከባድ የሚባለውን ተግባር ነው እያደረግን ያለ ነው። ጦርነት ነው፣ ትንቅንቅ ላይ ነው ያለ ነው። ከጦርነቱም በላይ ህልውና ጦርነት ውስጥ ያለ ነው። በዚህ ትግል ውስጥ ይብዛም የነት የሚያቅሜን ስለመሞክር ግንባር ቀደም ከምትላቸው ሰዎቹ ስለሆን ጠላት በግር በፈረስ ያስፈልገኛል፣ ሊያጠፋኝ ይፈልጋል። ስለዚህ በተወሰነ ደረጃ ከኮሚኒኬሽን መታቀብ አለብኝ። በሌላ በኩል ደግሞ ትግሉ መምራትና ማስተባበር ስላለብኝ የአቅሜን እሞክራለሁ። ምንቸት አረግ ወደ ያለሁበትን ቦታ ዲፕሊክ ያደረጉታል፣ ይከታተሉኛል። በ24 ሰዓት ውስጥ ቦታ ቀያይራሉ። እሱቱን ፕላንስ ለማድረግ ይቸገር ነው የምጠፋው እንጂ ትግሉ የሚያስጠፋ አይደለም። ከአስራ ምናምን አመት በላይ እንተዋወቃለን ከአንተ ጋር። ጠላትን ሳላጠፋ ምጠፋ ልጅ አይነትም አይደለሁም ያለው። በተረፈ እዚህ ትግል ውስጥ ምንም ትርፍ ነገር የለም እንደምታውቀው። የእኛ ትግል መከራ ነው፣ አበሳ ነው፣ ስቃይ ነው፣ መራብ ነው፣ መጠማት ነው። ለአንተ አይደለም ለቤተሰብ የሚተርፍ መከራን የሚያላብስ ነገር ነው፣ ተፈጥሮ ነው ያለው እኛ ትግል እና በትግል ውስጡ ነ ከወንድም ጋር የሚያጣላ ከወንድም ጋር ሽቁቻ ውስጥ የሚተርፍ ከወንድም ጋር የሚያለያይ ነገር ውስጥ ተገባ ለቃሉ በጣም ይቅርታ ጠይቃል። ወይ ደንቆሮ ሆነ ወይ ትግሉ አልገባህም ወይ እንደ አማራ ህዝብ የገባንበት የለውና ፈተናን አልተረዳህም ማለት ነው። እና ምንም ነገር ስለሌለ ድንቅ ትግል ላይ ነው ያለ ነው፣ ድንቅ ዘመን ላይ ነው ያለ ነው። በአንድ መዋቅር አለሙ አዛዥ፣ ከበደ ምክትል አዛዥ ወይም እስክንድር አዛዥ፣ ዘመነ ምክትል አዛዥ፣ ምሬ ምናምን መከታው ምናምን፣ ጋሽ ተፈር የሆነ ኃላፊነት፣ ጋሽ መሳፈንት የሆነ ኃላፊነት፣ ሀብቴ የሆነ ቦታ፣ ደረጃ የሆነ ቦታ ጠራልኝ፣ ጀግኖችን በየቦታ ያሉትን ካላልክ በስተቀረ በመንፈስ አንድ ሆነን እየተናበብን እየሰራን ያለ ነው። የእኔ መንፈስ አንድነት እና የመንፈስ ጽናት፣ የመንፈስ የጋራ ትግል ደግሞ በቅርቡ በእርግጠኝነት ነግራን ወደ አንድ እናመጣዋለን። በዚህ ሁኔታ ውስጥ ያለ ነው። በተረፈ እጅግ ሚደንቅ ዘመን ነው ምልህ። አንዳንዴ የትውልዱን ቆራጥነት ሳይ እንደ ዘመነ ማለት ዝም ብሎን እንደ አይነት ትውልድ ተፈጥሯል የምትለውን አይነት ጀኔሬሽን ሳይ የእኛ ታናሹ ከንተ ታናሹ እንዴት ግብግብ ውስጥ እንደሚገጥሙ ስታይ፣ ትግሉ እንዴት እንደሚኖሩ ስታይ፣ አሳምነውና መስል ከዚህ በፊት ያለፉ ፕሮፌሰር አስራት ወልደየስን የመሰሉ ቀንዲሎቻችን፣ ታላላቆቻችን፣ አርያዎቻችን ይህን ዘመን ለአንድ ቀን እንኳን አይተውት በሞት ሆናለሁ እና አሪፍ ዘመን ላይ ያለ ነው። እንደተባለው ዘመንና ህዝብ በትግስት እየታዘበና ያለው እኛ የሚፈልገው ነገር አለ። እንዳንድ ህዝብ ልጅ፣ እንዳንድ መከራ የወለደው ትውልድ ይህን ትግል አንድ ሆነን በጋራ እየተናበብን በወንድማማች እና እህትማማች እንድንኖረው ይፈልጋል። እሱን በማድረግ ላይ ያለ ነው። በቅርብ ርቀት አንድ አዲስ ነገር ይዘን እንመጣለን። በእርግጠኝነት ነው የምነግር ታብች። ይሄ በጣም መልካም ነው ዘሜ። ጠላት በግራ በቀኝ በማህበራዊ ሚዲያ ሽኩቻ መክፈት፣ በወንድማማቾች መካከል መለያየት መፍጠርን እንደ ስትራቴጂ ወስዶታል። በቅርብ ጊዜ በእኛም በኩል ያገኘ ነው መከላከያ የሚል ስያሜ የያዘው የኦዴድ ኃይል ያዘጋጀው ሰነድም በፋኖች መካከል ቅራኔዎች አሉ ወዘተረፈ የሚልና ያን ቅራኔ ማስፋት ይላል። ይሄን ተከትሎ እንደሚታወቀው በጣም ረዘም ያለ የትግል ተሞክሮና አቅም የፈጠረ የህዝባዊ ኃይል ፋኖ አለ። ህዝባዊ ግንባር በታላቁ እስክንድር ነጋ የሚመራ ኃይልም አለ። ልክ መገዳደር እንደተፈጠረና በሁለቱ መካከል ግዙፍ ልዩነት እንዳለ በማድረግ በአርበኛ ዘመነ ካሴም ሆነ በታላቁ እስክንድር ነጋ መካከል ልዩነት ያለ የማስመሰልና ማራገብ ሁኔታዎች አሉ። በእርግጥ መሬት ላይ በመካከላችሁ እንዲህ ያለ ልዩነት ተከስቶ
ያውቃል? እሱንስ ፈታችሁት ይሆን? ምን ሁኔታ ላይ ነው ያላችሁት? ይሁን ያርፊሽ። ኦፍኮርስ እስክንድርና እኔ አንድ አላማ አለን፣ አማራን ማዳን፣ ኢትዮጵያን ማዳን። ይህን አብዛኛው ህዝብ የሚያውቅ ይመስለኛል፣ ያውቃልን በእርግጠኝነት። እስክንድርና እኔ ወንድማማቾች ነን፣ እንደ ወንድም አንድ ነን። ከምንም በላይ ግን ከርዕዮተ ዓለም አንድነት በላይ ከትግል አንድነት በላይ ከወንድማማችነት በላይ እስክንድርና እኔ የሚያስተሳስረን በፍጹም የምድር ሊበጥ ሰው የማይችል የመንፈስ አንድነት አለ። በፍጹም የብልጽግና ምናምን ትለው ኳድሬ አይደለም፣ ሌላ ቡድን ፍላጎት የግን ፍላጎት ያለው ኃይል እኮ አይደለም ብል በምድር ላይ እስክንድርና እኔ ብቻችን ብንቀር አንጣላ። በምድር ላይ እስክንድርና እኔ ብቻችን ብንቀር እስክንድርን ያልፈለፍ አይደለሁም አውቃለሁ። የስልጣን ጥም የለንም ሁለታችን እስከማቀው ድረስ ታናሹ በሆነ የጥቅም ፍላጎት የለንም እስከማቀው የትን ያክል ባልሆነ በምንም መለኪያ በሰው ሰውኛ ሰዎች ሊለያይ የሚችል በተለይ በትግሉ ነገር በመካከላችን የለምና እስክንድር ታላቄ ነው፣ እኔ ታናሹ ነኝ። ትናንት አንድ ነበር፣ ዛሬ አንድ ነን፣ ነገም አንድ ነን። እንዳልሆነ ከፖለቲካ ፍላጎት ከፖለቲካ ግብ ከፖለቲካ ምኞትና አላማ በላይ ነው እሱና እኔ ፍቅርና ዙ ምናልባት ለሚዲያ ይመጥናል አይመጥንም አላውቅም። በእስክንድርና እኔ መሀል ያለች ማርያምና ልጇ ነው። ማርያም አለች ልጇ አለ። ይኸው ነው አጭሩ። በጣም አመሰግናለሁ ዘሜ። ስለዚህ አንድ ጥያቄ ብቻ ነው ባጭሩ፣ ከዛ በላይ አልጎትተውም። አሁን ባልከው መሰረት ተስፋ ሰጪ የሆነ ነገር አለ። ስለዚህ የአማራ ፋኖ ትግል፣ የአማራ ህዝብ በአጠቃላይ ትግል በቅርቡ የሁላችሁንም ትብብር የያዘ በጎንደር፣ በጎጃም፣ በሸዋ፣ ወሎ፣ በሁሉም አካባቢ ያሉ ጀግኖችን ያማከለ አንድ መዋቅር፣ አንድ ሴንትራል ኮማንድ የማምጣት እንቅስቃሴው ዳር የመድረሱ ምልክት የመጨረሻ ላይ ለህዝቡ ተስፋ የሚሆነውን ስብስብ ወደፊት የማምጣቱ ምልክት ስራው በጥሩ ደረጃ ላይ የሚገኝ ነው፣ ይጠናቀቃል የሚለውን እንደ ድምዳሜ መውሰድ ይቻላል ማለት ነው? በትክክል መውሰድ ይቻላል። እኛ የአማራ ህዝቡ ኃይል ስንመሰረትና ባለፉት ሁለት ዓመታት ስንንቀሳቀስ ከመጀመሪያውና ትልቅ የምንለው አጀንዳ ቀጥሎ ሁለተኛ አጀንዳ የአማራን ትግል ወደ አንድ ማምጣት ላይ ምን ተሰራ ነበር የምንገመግመው። ይህ ፍላጎት ጎጃም አለ፣ ጎንደር አለ፣ ወሎ አለ፣ ሸዋ አለ፣ እስክንድር ጋር አለ፣ ዘመነ ጋር አለ፣ ጋሻ አስተግድ ጋር አለ፣ መከታው ጋር አለ፣ ደሳለኝ ጋር አለ፣ አቤ ጋር አለ፣ ሀብቴ ጋር አለ፣ ጋሽ ጥፈር ጋር አለ፣ ጋሽ መሳፍንት ጋር አለ፣ ደረጀ ጋር አለ። ጠራልኝ አሁን ባልጠራቸው እንኳን እነ ፍቅሩ ጋር አለ፣ እናንተ ነህ፣ እነ ፍቅሩ፣ እነ ዶክተር ሙልጌታ፣ እንደ በየቦታው አንተ በጣም ብሪሊያንት የሆነ ልጅ ነው ፍቅሩ። ሁሉም ምልህ በዚያቸው ጊዜዎች መቼም ሁሉንም ጀግኖች እንጠራ አንችልም። ልክ ነው። እንደነ ኮሎኔል ፋንታው፣ ኮሎኔል ሞገስ፣ እነ ሻለቃው ባንተ፣ እነዚህ ሁሉ አሉ። ፋንታውን እና ኮሎኔል ሞገስን የመሰለ እነ ምሬን የመሰለ እነ ኮሎኔል ፋንታውን እድሜያቸውን በሙሉ ለትግሉ የሰጡ ምንም አይነት ኢጎ የለላቸው፣ የግለሰብ ኢጎ የለላቸው፣ የቡድን ፍላጎት የለላቸው፣ እኔ ታናሻቸው ማዘዝ ምችላቸው፣ ሁሉ ነገራቸው ለትግሉ የሰጡት ሰዎች ሁሉም ውስጥ ፍላጎት አለ። ይህን ተሸክመን በቅርቡ አንድ ተቋም እንፈጥራለን። የአማራ ህዝብ የሚፈልገው ይህ ዘመን የሚፈልገው በዚህ ዘመን አማራ ህዝብ ብቻ አይደለም የሚያስፈልገው፣ ሁለትም አያስፈልገው፣ አንድ ድርጅት ብቻ ነው የሚያስፈልገው፣ አንድ ተቋም ብቻ ነው የሚያስፈልገው። ይህን የመከራ ዘመን ታግሎለት ይህን የመከራ ዘመን የሚያሻግረውና ምኒልክ ቤተ መንግስት የሚያደርሱ አንድ ተቋም ነው የሚፈልገው። በእርግጠኝነት ደግሞ እንደርሳለን። ጠላቶቻችን ሊያስወሩ ይችላሉ። የቢሊየን ተመድቦላቸው የሚሰሩ የብልጽግና ካድሬዎች አሉ፣ የቡድን ፍላጎት ያላቸው ሰዎች አሉ፣ የግለሰብ ኢጎ ያላቸው ሰዎች አሉ። ሲምፕሊ ዘመን የሚጠሩ ወዘተ፣ አለሙ የሚጠሩ ወዘተ፣ አብልቹ የሚጠሩ ወዘተ። ይህም ሁሉ ቀርፈን ከዚህ በፊት ወሬ አላስቆመንም፣ ከዚህ በፊት የጠላት ጥይት አላስቆመንም፣ ከዚህ በፊት የጠላት መሰናክል አላስቆመንም። ይህም ሁሉ ተሻግረን ያን ተቋም እንፈጥራለን፣ ምኒልክ ቤተ መንግስት እንደርሳለን። ይህም በእርግጠኝነት ያዝልኝ አብትሽ፣ ይህ ትውልድ ለመከራ የተፈጠረ እንዳይመስል ለድል የተፈጠረ ይህም ደግሞ ቆመን እንዳሳካነው ጥበት መጨረሻውንም ቆመን እናየዋለን። እመኔ እጅግ በጣም ነው የማመሰግነው። ይሄንን በተመሳሳይ የሆነ ስቴትመንት ነው ታላቁ እስክንድር ነጋንም ተመሳሳይ ጥያቄ አቅርቤ ነበረ። በእስክንድር ነጋም በኩል እስካሁን የአማራ ሕዝብ ትግል ላይ የምንችለውን ሁሉ እያደረግን እየተረባረብን ነው። ይሁን እንጂ አንድ ሕዝቡን የሚመጥን የትግል መዋቅር መፍጠር አለመቻላችን ድክመት ነው። ይህንን ድክመት ለማረም 95% ወይም 90% ርቀት ሄደናል። ይሄንን አጠቃለን በጋራ እንቆማለን። አማራጫችን አንድና አንድ ብቻ ነው፣ ወይ
በጋራ ተባብረን ቆመን የአማራን ህዝብ የሚመጥን መዋቅር ይዘን ትግሉን በድል እናጠናቀቃለን ወይ አለያ ግን ተለያይተን ለመጥፋትና ለውርደት እንዳረጋለን። አማራጫችን ሁለት አይሆንም አንድ ነው እንጂ ወይ መውደቅ አለያም መነሳት። ይሄንን እንደ ሁለት አማራጭ አላየውም። ብቸኛው አማራጭ ህዝባችንን የሚመጥን አንድነት መፍጠር ነው ሲል ነበር ያነሳው። ይኸውልህ የሀብትሽ ሁሌ እንደምለው የደላችን ሁሌ የተቋጠረው አንድነታችን ላይ ነው። ደንቆሮች ካልሆነ በስተቀር ለቃሉ ይቅርታ ዘመኑ አልገባም ብሎ ካልሆነ በስተቀረ የአማራ ህዝብ እንደ ህዝብ ከምድረ ገጽ እንዲጠፋ የታወጀበትን አዋጅ መረዳት ያቃተን ምንገርም ፍጡራን ካልሆነ በስተቀረ አንድ ከመሆኑ ውጭ ሌላ አማራጭ አለን ብለን ልናስብ አንችልም። እኔና መበቃ ስረስ ወንድሜ ሁሊያን ነገር እናነሳለን። የማህተመ ጋንዲ አባባል ይመስለኛል እሱን ነው በቀልድ በቁም ነገር የምናነሳው። ወይ እንደ ብር ተቃቅፈን አንድ ሆነን ይዘመን እናልፈዋለን ወይ እንደ ጅል ተያይዘን እንወድቃለን። እንደ ጅል ተያይዘን መውደቅን የሚመርጥ ጅል ደግሞ የለም። ተያይዘን እናልፈዋለን። በጣም ጥሩ እጅ ከልብ ነው የማመሰግነው። ይሄንኑ በጉጉት ለሚጠብቀው ህዝብ እናደርሳለን። ይህ የመተባበሩ ስሜትና አንዳንድ እየተሰሩ ያሉ ስራዎች በቅርቡ ያን ያክል ከዚህ በኋላ የተጓተተ ጊዜ ሳይፈጁ ሁሉም የአማራን ህዝብ ትግል እየመሩ ያሉ አካላት እያደረጉ ያለው ንግግር ዳር ይደርሳል የሚለው እምነት በእጅጉ ከመቼውም ጊዜ በላይ ከፍ ያለ ደረጃ ላይ ነው ያለው። እኔም በቅርበት ሁኔታዎቹን አውቃለሁ። ስለዚህ ይሄንን ለማድረግም በዚህ በውጭ ዓለም የተቋቋመ 8 አባላት ያሉት የስትሪንግ ኮሚቴ አለ። የስትሪንግ ኮሚቴ ነገሩን እየተከታተለ ነው የሚገኘው። ሁላችሁም ጋር ያሳያችሁት ቀናነት እጅግ ገራሚ ነው። ውጤቱም ብዙዎቹ ብዙ ርቀት ነገሮች እንዳለቁ ግልጽ ነው። ለህዝቡ ማጠቃለያ ድምዳሜ ላይ ከተደረሰ በኋላ ይሄንን ለህዝቡ የሚገለጽ ይሆናል። እስከዛው በአንድም በሌላ መልኩ የአማራን ህዝብ ትግል ለማሳነስና ወደኋላ ለመጎተት ጥረት እያደረጉ ያሉ አካላት ግን በእነሱ ሽኩቻና ምኞት ወደኋላ የሚጎተት ትግል እንደሌለ፣ ጠላትም ያሰበው እንደሚመክን ህብረተሰቡ በደንብ ግንዛቤ እንዲይዝ የሚረዳ ነው። ለሰጠህን ማብራሪያ እጅግ በጣም ከልብ እናመሰግናለን። ዘሜ፣ ምናልባት ቀረ የምትለው መልእክት ያለ እንደሆነ እሱን ልቀበል። በእኔ በኩል ጥያቄዎችን ጨርሻለሁ ለዛሬ። አንቺ አመሰግናለሁ። ከረዥም ጊዜ በኋላ ነው የተገናኘን ከአንተም ጋር ከሚዲያም ጋር ከረዥም ጊዜ በኋላ ነው የተገናኘው። አሁንም የተጓዝ እያለ ነው መንገድ ላይ ያስገኝ የድምፅ ስርዓት የቃል አጠራር ችግር ቢኖር እንዲሁ ከዚህ በፊት በሰው ሰውኛ በዘመነኛ ባልገኝ ሁለቱ ይቅርታ ጠይቃለሁ። ዋጥምም ምናምንም አለ። በተረፈ አንተን ጨምሮ ሌሎቻችሁ ሚዲያ ላይ ያላችሁ ሰዎች ዘመኑ ስለሚያስገድዳችሁ ሚዲያ ላይ በጣም በጣም ዘመን የማይረሳው ታሪክ የማይረሳውን ስራ እየሰራችሁ እንደሆነ በአቅም ሚዲያ ላይ የተገኛችሁ እንጂ የትግል መሪዎችም ናችሁ። አሁን እዚህም እዛም ያሉ ፍላጎቶችን ለማቀራረብ የተለየ ፍላጎት ባይኖርም እያደረጋችሁ ያለውን ጥረት አውቃለሁ። በጣም ነው ለሱም አመሰግነው። አብ አንተ በርታልኝ። አንተ ጋዜጠኛ አይደለም ሁሌ ልሃለሁ ኢንፎርማሊ የትግል መሪ ምነ አብረን የጀመርነው ትግል ነው። አንተን እዛ ሚዲያ ላይ እኔን እዚህ መከራ እያበላን ያለው ሁሉም ይበርታ። ፕሬሸር አድርጉ በደንብ ፕሬሸር አድርጉ። እዚህ 5 እና 15 ከስትና ዩኒፎርም ልቆ የሆነ ሀይልን ብቻ ስፖንሰር ማድረግ የሆነን አካባቢ ሀይል ስፖንሰር ማድረግ መቆም ይኖርበታል። ፋብሪኬሽኑ አንድ መሆን አለበት። የዲፕሎማት ስራው መቀናጀት አለበት። የፖለቲካ ተሞክሮቻችንና ኤክስፐርቶቻችን ወደ አንድ ቋት መምጣት አለባቸው። የወታደራዊ አቅሞቻችንና ተሞክሮቻችን ወደ አንድ ቋት መምጣት አለባቸው። ሪሶርሱ በሙሉ ወደ አንድ ቋት መምጣት አለበት። ይህ ደግሞ የሚሆነው ቅድም ስናወራ የነበረውን አንድ አማራ የተቋም ማዋለት ስንችል ስለሆነ ይህ ይፈጠር ዘንድ አንተም መሰሎች ሚዲያ ላይ ያላችሁ እና በተለያየ መንገድ በዚህ ትግል ውስጥ ያላችሁ ኃይሎች በውጭም በውስጥም ያላችሁ ይህ እንዲሆን ግፊት አድርጉ ነው የምለው። አደራ ይሄ ነው። በተረፈ ህዝብን የሚያሸንፍ ኃይል የለም። የህዝብ ድምፅ የእግዚአብሔር ድምፅ ነው። ህዝብ ፊቱን ካዞረበት እግዚአብሔር ነው ፊቱን የሚያዞረው። አሪፍ ትግል ላይ ነው ያለ ነው። ይህን ትግል አሳምረን ለመቋጨት የአማራ አንድነት ሰፈር ብቻ ነው የሚቀረን። እሱን ለመፍጠር መንገድ ላይ ነው ያለ ነው። በእርግጠኝነት የአማራን ህዝብ በቅርብ ነጻ እናወጣለን። እክል መከረኛ ሀዘርና ረፍት ያጣች ባንዲራም በቅርብ ነጻ እናደርጋታለን። ለአማራው ብቻ ሳይሆን ለሌሎች ኢትዮጵያ እህትና ወንድሞቻችንም የምትሆን በደስታ በፍቅር የምንኖርባት ደስተኛ ነጻ ምድር እንፈጥራለን ብዬ አምናለሁ። ስለዚህ መድኃኔዓለም ይርዳን።